ጤና ይስጥልኝ ተመልካቾቼ፣ ዛሬ ጀላችሁ የቀረብኩት በቲማቲም ሶስ የተዘጋጀ ምርጥ የጣለን ዳቦ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ዳቦውን ለመስራት የሚያስፈልገን 4 ኩባያ የዳቦ ዱቄት፣ 1 ኩባያ ለብ ያለ ውሃ፣ 1 የሾርባ ማንኪያ እርሾ፣ 1 የሾርባ ማንኪያ ስኳር፣ 1 የሻይ ማንኪያ ጨው፣ ዘይት፣ ሽንኩርት፣ ነጭ ሽንኩርት፣ 1 የሻይ ማንኪያ የነጭ ሽንኩርት ዱቄት፣ ቲማቲም፣ ቃሪያና የመጥበሻ ቅጠል ናቸው። በምናቦካበት እቃ ውስጥ ለብ ያለውን ውሃ፣ ስኳሩን፣ ጨውን፣ የነጭ ሽንኩርቱን ዱቄት፣ እርሾንና ዘይቱን እናስገባና ለ5 ደቂቃ ያህል ኩፍ እንዲልልን በንጹህ ፎጣ ወይም ላስቲክ ሸፍነን ሞቅ ያለ ቦታ ላይ እናስቀምጠዋለን። እርሾ ኩፍ ሲልልን ያዘጋጀነው ዱቄት እናስገባና እሽት አድርገንና ላላ አድርገን እናቦካዋለን። ሊጡን እሽት አድርገን ካቦካን በኋላ ቶሎ ኩፍ እንዲልልን በንጹህ ፎጣ ወይም ላስቲክ ሸፍነን ለ1 ሰዓት ያህል ሞቅ ያለ ቦታ ላይ እናስቀምጠዋለን። ሊጡ ኩፍ እስኪልልን ድረስ ቁሌታችንን እናዘጋጃለን። በጋለ መጥበሻ ላይ ሽንኩርቱን እናስገባና በራሱ ውሃ እናበስለዋለን። ሽንኩርቱን ተለቅ ተለቅ አድርጌ ነው የከተፍኩት። አነስም አድርገን መክተፍ እንችላለን። እንደ የምርጫችን አድርገን ማዘጋጀት እንችላለን። ሽንኩርቱ በራሱ ውሃ እየበሰለልን እያለ እያዘጋጀነው ነጭ ሽንኩርት እናስገባና ደግሞ አብረን እናቁላላቸዋለን። ሽንኩርቱንና ነጭ ሽንኩርቱን አብረን ካቁላላናቸው በኋላ ዘይት እናስገባና በዘይቱ ደግሞ አብረን እናቁላላቸዋለን። ዘይት እኔ ኦሊቭ ኦይል ነው ተጠቀምኩት። በአትክልት ዘይት ወይም በመናገኘው ዘይት ማዘጋጀት እንችላለን። ሽንኩርቶቹን በዘይቱ ካቁላላናቸው በኋላ የመጥበሻውን ቅጠል እናስገባና ደግሞ አብረን እናቁላላቸዋለን። አሁን ደግሞ ቲማቲሙንና ቃሪያውን እናስገባለን። ቲማቲሙንም ተለቅ ተለቅ አድርጌ ነው የከተፍኩት። በቂ ነው የምንለውን ጨው እናስገባለን። ቲማቲሙን እና ቃሪያውን በደንብ ማብሰል አያስፈልገንም፣ ከዳቦ ጋር አብሮም ስለሚበስል። ሊጡ በአንድ ሰዓት ውስጥ እንደዚህ ቆንጆ ሆኖ ኩፍ ብሏል። ወደ መንጋገርበት እቃ እንገለብጥና ለ30 ደቂቃ ያህል ኩፍ እንዲልልን
አሁንም ሞቅ ያለ ቦታ ላይ እናስቀምጣለን። ሊጡ ኩፍ ሲልልን በማንኪያና በጣታችን ሊጡን ጉርጉድ አድርገን እየከፈትን እያዘጋጀነውን ቁሌት አልፈን አልፈን እናደርግበታለን። ቆሌቱን በዚህ መልኩ ሊጡ ላይ ካስቀመጥን በኋላ ለ15 ደቂቃ ያህል ሸፍነን አሁንም ትንሽ ኩፍ ስኪል እንጠብቃለን። ኦቨናችንን 350 ወይም 180 አድርገን ከ25 እስከ 30 ደቂቃ ባለው ውስጥ እናበስለዋለን። የኔ ዳቦ በ25 ደቂቃ ውስጥ ነው የበሰለው። ከኦቨን ኦቨን ያበሳሰሉ ሁኔታ ይለያያል። ዳቦ ከላዩ ላይ ልስልስ እንዲልልን በወይራ ዘይት ወይም ደግሞ በዳቦ ቅቤ ሙሉ ለሙሉ እንቀባዋለን። ይሄን ይመስላል ምርጥ ዳቦ በቁሌት ወይም በሶስ አሰራር። እንደወደዳችሁ ተርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።